ሰላም ጤና ይስጥልኝ። ሰላም ነኝ። ሰላም የአስኮ ልጅ ዛሬ በሌላ ቪዲዮ መጥቻለሁ። ይሽላችሁ የመጣሁት በጣም ሰመር ስለገባ ያው የሰመርን እንዴት ቀላል አድርገን ጁሶችን ወይም ደግሞ እንደምታዩት ብርጭቅን እንዴት አድርገን ቲክቶክ ላይ ነው ያየሁትኝ እና በጣም ቀላል ስለሆነ ለእናንተ ላካፍላችሁ ብዬ ነው ይሽላችሁ የመጣሁትኝ። እንደምትወዱት ባለሙሉ ተስፋ ነኝ። እንደምትመለከቱትኝ ሁልጊዜ ስንገዛ ያው እኔ እንደውም ብዙ አላቅም ነበረ። እዛ የሚሰራ ስቶር የሚሰራ ልጅ ጠይቄው ነው እንዴት አውቃለሁ ቆንጆ ተርሜሎን ለመግዛት ብዬው ማለት ነው። እንደምትመለከቱት ነጭ ሆነው እንደዚህ ነው፣ ቆንጆ ጣፋጭ ነው አለኝ። እኔ እንደውም የተበላሸ ነው የመሰለኝ እውነት ለመናገር ግን ስታዩት ውስጡ ስቀምሰው በጣም እውነቱን ነው፣ በጣም ስዊት፣ በጣም ጣፋጭ ነው ነጫጭ እንደዚህ። ስለዚህ ለእናንተም ያው ሰመር ስለሆነ ከገዛችሁ እንደዚህ አይነት ግዙ ላለሁኝ። ጣፋጭ ነው። አንዳንድ ሰዎች በደንብ ያውቃሉ እውነት ለመናገር ያ እኔ አዲስ ስለሆንኩኝ እኔ ስለማላቅ ስለነበረ አዲስ ነገር ስላወቅኩኝ ለእናንተ ከጠቀማችሁ ብዬ ነው የምነግራችሁ። ስለዚህ ሁለት ቦታ አድርገን በደንብ እንትንሏለን። ጨርቅ የምጠቀመው ያው እንዳይንሸራተትብኝ ነው። ግን ከስር ከመክተፊያውም ስር ፎጣ ወይም ጨርቅ ማድረጋችሁን አትርሱ። መክተፊያው በደንብ እንዲቀመጥላችሁ አይወዘወዝም ማለት ነው። ስለዚህ እንደሱ አድርገን መጀመሪያ በጎን እንደምትመለከቱት ማለት ነው ቆርጠውና ከዛ በኋላ በአግድም ነው የሚሄደው ማለት ነው። መለከቱት በጎን ጨርሸዋለሁ። አሁን በዚህ በፊት ለፊቱ ወይም በአግድም አድርጌው ደግሞ ቆርጠዋለሁ ማለት ነው። ቆንጆ ነው የሚሆንልን። ትንሽ አሁን ስለተቆራረጠ ትንሽ ሊፈረካከሽብን ይችላል፣ ግን ቀስ እያልኩኝ በተቻለ መጠን ቀስ ብዬ ለመቆራረጥ ሞክረዋለሁ ማለት ነው። ግን ቀላል ነው፣ ኢዚ ነው የሚያደርግላችሁ ለመቆራረጥ። ወተርሜሎን ለመብላት እንዲመች ተደርጎ ነው። ቆንጆ አቆራረጥ ነው፣ ለዛ ነው የወደድኩት ማለት ነው። ታዩትኝ፣ ይኸው እንደዚህ ቆንጆ ወጥቷል ማለት ነው። ስለዚህ ደርድረን እንደዚህ አድርገን መጠቀም እንችላለን። ሁለተኛ የቆረጥኩትን ደግሞ ምን እንደምናደርገው አብረን እናያለን ማለት ነው። በንጋታው ነው የሰራሁትኝ። እንትኑን በረዶ ቤት ከትቼዋለሁ ቆራርጬ፣ ወተርሜሎን ወይም ብርጭቆን ማለት ነው ብርጭቁን። ስለዚህ እሱኛውን አድርጌያለሁኝ። እንደምትመለከቱት ሌሞን ደግሞ ወይም ሎሚ ካጠገቡ አዘጋጅቻለሁ። በረዶ አለኝ። ስኳር አልጨምርም። ስኳር መጨመር የፈለገ ሰው መጨመር ይችላል። ያው ተርሜሎን ትንሽ ጣፋጭነት ነው ስላለው እኔ ብዙ ስኳር መጠቀም ስላልፈለጉኝ ነው። እናንተ ግን መጠቀም ከፈለጋችሁ ማረት ይቻላል ማለት ነው። እና ደግሞ አዲስ የሆናት የውሃ እንጠቀምበታለን በጣም በመሆን ወይም ሳብስክራይብ ደግሞ አብረን ማለት ነው። አምስት ደቂቃማ አይፈጅም እውነት ለመናገር ግን በጣም ነው የሚጣፍጠው። በጣም ቀላል፣ በጣም የሚጣፍጥ ማለት ነው። ተመለከቱ በጣም ትንሽ ውሃ አረግበታለሁ። ወተርሜሎን በራሱ ስኳር ስላለው ወይም ደግሞ ሀባብ ራሱ ጣፋጭ ስለሆነ ስኳር አላደርግበትኝም። ግን ስኳር የምትፈልጉ ከሆነ ስኳር ማድረግ ይቻላል ማለት ነው። ስኳር አድርጋችሁ መጠቀም ትችላላችሁ። እኔ ግን ስኳር አላደርግበትም። ካላችሁ ግን በረዶ መተው ይቻላል። ያኛው ፍሮዝን ስለገባ እንትኑ ብርጭቁ ማለት ነው ወይም ደግሞ ሀባቡ ፍሮዝን ስለገባ ችግር የለውም። እንትን ብቻ አድርጋችሁ ምንድን ነው በረዶ ሳታደርጉ መጠጣት ይቻላል። እዩት እንዴት እንደሚያምር እኔ ምክንያቱም ደጅ ሰመር ላይ ብለው ይህንን በ$10 ምናምን ነው የሚሸጡልን ነው አድርገን ቤታችን ውስጥ መጠቀም ይቻላል ማለት ነው። ስለዚህ አሁን ደግሞ ወደ ሶስተኛው ቪዲዮ ይሄዳለሁኝ። ቀላል ጁስ ደግሞ አብረን እንሰራለን ማለት ነው። ሶስተኛው ደግሞ እንደምትመለከቱት አናና እንዲሁም ሌሞን አለኝ። እንዲሁም በረዶ አዘጋጅቻለሁ፣ ስኳር ደግሞ አዘጋጅቻለሁ ማለት ነው። ሌሞን ዊዝ ሜንት የሚባለውን ነው የምንጠጣውኝ። እኔ ኖርማሊ እንደዚህ አድርጌ ነው የምሰራው እንዲቆይልኝ ወይም ደግሞ ፍሪጅ ውስጥ አድርጌ ቀኑን ሙሉ እንድጠጣው ማለት ነው። ቀኑን ሙሉ ልጠጡት ከፈለጋችሁ እንደዚህ ስሩት፣ ካልሆነ ግን ሁሉንም ይሄ የጨመርኩትን አንድ ላይ ሁሉንም መፍጫ የጁስ መፍጫ ላይ አድርጎ ፈጭቶ መፍጨት ይቻላል ማለት ነው። ይጣፍጣል፣ እንደሱም በጣም አሪፍ ነው። ግን እሱ እና አናው የመጥቆር ባህሪ ስላለው እንዳይጠቁርብኝ ብዬ እኔ ደግሞ ፍሪጅ አድርጌ ያው ቀኑን ሙሉ መጠቀም ስለፈለግኩ ነው እንደዚህ የምሰራው ማለት ነው። እንደምትመለከቱትኝ የሚጨማመረውን ሎሚውንም በረዶውንም ናናውንም እንዲሁም ደግሞ ስኳር እጨምርበታለሁኝ ውሃ አደርግበታለሁኝ ማለት ነው። እናንተ ግን ከዚህ መለስ ያለ ከፈለጋችሁ ውሃ እንደምትፈልጉት መጠቀም ትችላላችሁ። ስኳር አደርግበታለሁ። 3 የሾርባ ማንኪያ የሚሆን ነው የተጠቀምኩት።
እንዲሁም ደግሞ ሁለት ሶስት አንድ ግማሽ ኩባያ የሚሆን ሌሞን ወይም ሎሚን እየተጠቀምኩትኝ እሱን በደንብ አድርጌ መጀመሪያ አዋህደዋለሁ። ከዛ በኋላ ምንም ማረግ አይጠበቅብንም። በቃ ይሄው ቆንጆ አድርገን እንደዚህ አዋህደ ነው በደንብ። ከዛ በኋላ ቀርተን መጠጣት ብቻ ነው። በቃ ቀላል ነው፣ በጣም አሪፍ ነው። በተለይ ሰመር ላይል ሲሆን እንዲሁም ደግሞ ከማንኛውም ምግብ ጋር የሚሄድ ነው። እንደዚህ አድርገን ፍሪጅ ውስጥ አስቀምጠን ያው ለአንድ ቀን መጠጣት ይቻላል ማለት ነው። ስለዚህ ቪዲዮ ይሄን ይመስላል። እንደወደዳችሁት ባለሙሉ ተስፋ ነኝ። በሌላ ቪዲዮ መጣለሁ። እስከዛው ድረስ መልካም ሁሉ ተመኘው።